አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ተከታታዮች፣ የሰዓቱ መረጃ ከተመረጡ ዜናዎች ጋር ይዤላችሁ ቀርብ ያለው ተከታተሉን። የመጀመሪያው ዳረግ ነው መረጃ ስናልፍ የዶክተር አብይ አህመድ መንግስት ይሰጠ የነበረውን የበጀት ድጎማ በማቋረጡ በኢኮኖሚ እንደማይጎዳ የትግራይ ክልል መንግስት ህወሓት አስታወቀ። የፌደራል መንግስቱ ለትግራይ ክልል ሊሰጥ የነበረውን የድጎማ በጀት ማቋረጥ ይታወሳል። መንግስት ለትግራይ ክልል የድጎማ በጀት መከልከሉ በክልሌ ላይ የሚያሳድርብኝ አሉታዊ ተጽዕኖ የለም ሲል ህወሓት አስታውቋል። የትግራይ ክልል ስታቲስቲክስ ኤጀንሲ ዋና ዳይሬክተር የሆኑት ዶክተር ሙለታ እንደተናገሩት የፌደራል መንግስቱ በችሮታ የሚሰጠው ምንም አይነት ገንዘብ ከዚህ በፊትም አልነበረም፣ አሁንም የለም፣ ወደፊትም አይኖርም። ስለዚህ የትግራይ መንግስት በራሱ የሚሰበስበው ገቢ አለው፣ ለፌደራልም የሚልከው አለ። ስለዚህ የፌደራል መንግስት እርምጃ መውሰድ ይችላል ሲሉ ተናግረዋል። የትግራይ ክልል መንግስት የሰበሰበውን 6 ቢሊዮን ብር በየአመቱ ለፌደራል መንግስቱ ገቢ ሲያደርግ ኖሯል ያሉት ኃላፊው አሁን ግን ለመንግስት ገቢ ላያደርግ እንደሚችል ጠቁመዋል። የህወሓቱ ባለስልጣን አክለውም እኛ የፌደራል መንግስት የለም ብለን ነው የምናምነው። ትግራይ በሁሉም የምታወጣቸው እቅዶች በህዝብ ንቅናቄ የታቀደውን ልማት የማስፈጸም አቅም አለው። ስለዚህ የድጎማ በጀት ክልከላው የትግራይ ህዝብን ያን ያህል አያስጨንቀውም። ምክንያቱም ከዚህ በፊት የትግራይን ህዝብ ለመቅጣት አያሌ ካርዶች ቢመዘዙም መክነው ቀርተዋል። ይህም የመጨረሻ ካርዳቸው ሊሆን ይችላል፣ ነገር ግን መምከኑ አይቀርም ሲሉ ገልጸዋል። ከትግራይ መሪዎች ጋር ፖለቲካ ልዩነት ብቻ እንዳለው በማስመሰል የፈጠጡ ውሸቶችን የሚነዛው ህገወጡ የአብይ አህመድ ቡድን ለትግራይ ህዝብ ተቆርቋሪ ለመምሰል የሚያደርገው ጥረት ከንቱ ነው ሲሉም ዶክተር ሙለታ ተናግረዋል። በየትኛው አሰራርና መዋቅር ነው አንድ የፌደራል መንግስት ከክልል ተሻግሮ ከወረዳና ከከተማ አስተዳደር ጋር የሚገናኘው ያሉት ኃላፊው የአዞንባ ካልሆነ በስተቀር ለትግራይ ህዝብ የሚያዝኑና የሚያስቡለት ቢሆን ኖሮ መጀመሪያውኑ የትግራይ መሪዎችን ማክበር ነበረባቸው ብለዋል። ከዚህ ጋርም በተያዘ ባሳለፍነው ዕለት በትግራይ ልዩ ኃይል ኮማንዶ ምረቃ ስነ ስርዓት ላይ ተገኝተው መልእክት ያስተላለፉት የክልሉ ፕሬዝዳንት ዶክተር ደብረፂዮን ገብረ ሚካኤል በዶክተር አብይ አህመድ የሚመራው የፌደራል መንግስቱን ጨካኝና ምንም የማይራራ ሲሉ ገልጸውታል። ዶክተር ደብረፂዮን በንግግራቸው የትግራይ ህዝብ በህገ መንግስቱ መሰረት አስተዳዳሪዎቹን መምረጡ የሚያስቆጣ ወንጀል ሆኖ መብቱ የሆነውና የሚገባውን በጀት አንሰጥም ብለው ሊቀጡት አህዳዊውን ወስነዋል። በዚህም ደግሞ ወደ አህዳዊ ስርዓት ለመመለስ እንደቆሙ አስመስክረዋል ሲሉ ተናግረዋል። ዶክተር ደብረፂዮን አክለውም የትግራይ ህዝብና መንግስት የአንበጣ መንጋን ለመመከት እያደረገ ያለውን ትግል የአብይ አህመድ መንግስት ከመደገፍ ይልቅ በማደናቀፍ ህዝቡ በረሃብ እንዲያልቅ ዶክተር አብይ ለአንበጣ እየደገፈ ነው ሲሉ ተናግረዋል። ከዚህም አልፎ ከሌሎች የሀገራችን ህጻናት ተማሪዎች ለይተው የአፍና የአፍንጫ መሸፈኛ ሳይቀር ለትግራይ መንግስት አንሰጥም ብለው በህዝባችን ላይ በደል ከመፈጸም ወደ ኋላ የማይሉ ጨካኞች መሆናቸውን አሳይተዋል በማለትም ዶክተር ደብረፂዮን በምሬት ሲናገሩ ተደምጠዋል። ዶክተር ደብረፂዮን ጨምሮም ትግራውያን በማንነቱና በመሃል ሀገር ይሁን በሌላ ሀገር እያበሳበሳችሁት ያላችሁ እናንተ ስስታሞች፣ ትናንትና ተላላኪዎች ነበርን፣ አሽከሮች ነበርን ማለት ተቀባይነት እንደሌለውና እየፈጸማችሁት ባላችሁት ወንጀል ተጠያቂዎች መሆናችሁ የትግራይ ህዝብን አክብረህ እንጂ አንበርክከህና አበሳብሰህ መኖር እንደማይቻል አውቃችሁ ለራሳችሁ ብላችሁ አስቡ ሲሉ ዶክተር ደብረፂዮን ዘለፋ የተቀላቀለበት መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ በምክር ቤቱ ስብሰባ ላይ በማይገኙ የትግራይ ክልል ተወካዮች ላይ አስተዳደራዊ እርምጃ እንደሚወሰድ የህዝብ ተወካዮች ምክር ቤት አፈ ጉባኤ መናገራቸው ተሰምቷል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ተገሰ ጫፎ በተለያዩ ጉዳዮች ዙሪያ በዛሬው ዕለት መግለጫ ሰጥተዋል። በመግለጫቸው ባለፉት ሁለት የምክር ቤቱ ስብሰባዎች ላይ ከአንድ ተወካይ በስተቀር ከትግራይ ክልል የተወከሉ የምክር ቤት አባላት አለመገኘታቸውን አስታውቀዋል። በምክር ቤቱ በኩል ተወካዮቹ እንዲገኙ ጥረቶች እየተደረጉ መሆኑን ጠቅሰው ባለመገኘታቸው የሚቀጥሉ ከሆነ ግን አስተዳደራዊ እርምጃ ይወሰዳል ብለዋል። አፈ ጉባኤው በመግለጫቸው እንዳሉት ማንኛውም ችግር በውይይት
በህግና ሰራር መፍታት እንጂ ሀገርን የማፍረስና ህግን የመተላለፍ ተግባር መፈጸም እንደሌለበት አስረድተዋል። የትግራይ ህዝብ የልማትና የመልካም አስተዳደር ጥያቄ ምላሽ እንዲያገኝ የሚያስችል ህጋዊ አሰራር እየተዘጋጀ ነው ያሉት አፈጉባኤው የህጋዊ አሰራር በቅርቡ ተግባራዊ ሲደረግ በኢትዮጵያዊነቱ የሚኮራውን የትግራይ ህዝብ እንደማንኛውም ኢትዮጵያዊ የልማት ጥያቄዎች ምላሽ እንዲያገኝ ጥረት ይደረጋል ብለዋል። ወደ ተከታዩ መረጃ ስናልፍ ደግሞ በአዲስ አበባ ራስ ገዝነት ጥያቄ ዙሪያ ፓርቲዎች ሁለተኛ ዙር ስብሰባቸውን በባልደራስ ዋና ጽፈት ቤት ማድረጋቸው ታውቋል። በዛሬው ዕለት በባልደራስ ለሁለተኛ ዲሞክራሲ ፓርቲ ዋና ጽፈት ቤት ውስጥ ቁጥራቸው 9 የሚሆኑ ፓርቲዎች በአዲስ አበባ ራስ ገዝነት ጥያቄ ዙሪያ ሁለተኛ ዙር ስብሰባቸውን በተሳካ ሁኔታ ማካሄዳቸው ተገልጿል። በስብሰባው ላይ በአዲስ አበባ ራስ ገዝነት ጥያቄም ላይ ውይይት ተደርጓል። ከተሰብሳቢዎቹ ፓርቲዎች መካከል 7 ፓርቲዎች በጉዳዩ ላይ የጋራ አቋም ያዙ ሲሆን ትግሉን ወደፊት ለማራመድ የጋራ ኮሚቴ ማቋቋም አስፈላጊ ነው በሚለው ሐሳብ ላይ ስምምነት ላይ ደርሰዋል። ይህ የሚቋቋመው ኮሚቴ የመግባቢያ ሰነድ የሚያዘጋጅና ትግሉን የሚመራ ይሆናል። ይህንን ኮሚቴ ለማዋቀር ፓርቲዎች በየቤታቸው ተመካክረው በሁለት ሳምንታት ውስጥ እንደገና ተገናኝተው ወደ ተግባር እንደሚገቡ ገልጸዋል። በዚህ ሐሳብ የተስማሙት 7 ፓርቲዎችም ባልደራስ ለእውነተኛ ዲሞክራሲ ፓርቲ፣ እነ ልደቱ፣ አያሌውና ኢንጂነር ይልቃልን ያካተተው አብሮነት ፓርቲ፣ የኢትዮጵያ ዲሞክራሲያዊ ህብረት፣ የኢትዮጵያ ተራማጅ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲ፣ የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄና አሲምባ ዲሞክራሲያዊ ፓርቲ ናቸው። ከተገኙት 9 ፓርቲዎች መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለየት ያለ አቋም መያዙ ተነግሯል። የኢዜማ ተወካዮች አዲስ አበባ ራሷን በራሷ ማስተዳደሯን ኢዜማ እንደሚደግፍ ገልጸው አዲስ አበባ ራስ ገዝ ወይንም ክልል ትሁን የሚለውን ጥያቄ አንግቦ በጋራ ለመስራት ኢዜማ ዝግጁ እንዳልሆነና በሐሳቡም እንደማይቀጥል አሳውቀዋል። የአማራ ብሔራዊ ንቅናቄ አብን ተወካይ በስብሰባው ላይ ሲገኙ የመጀመሪያ ጊዜ እንደሆነ በመግለጽ በሐሳቡ ዙሪያ ከስራ አስፈጻሚው ጋር እንደሚመክሩበት ገልጸዋል። በመሰረተ ሐሳቡ ግን በአዲስ አበባ ጉዳይ ላይ አጠቃላይ ስምምነት እንዳለ አብን ገልጿል። በሚቀጥለው ስብሰባ ከፓርቲያቸው አመራሮች ጋር ተወያይተው እንደሚመጡም የአብኑ ተወካይ አሳውቀዋል። በአጠቃላይ በዛሬው ስብሰባ ላይ የተገኙት አብሮነት ፓርቲ፣ አብን፣ ኢዜማና ባልደራስን ጨምሮ 9 ፓርቲዎች ተገኝተዋል። የዛሬው ስብሰባ የተሳካ የነበረ እንደሆነ ባልደራስ የገለጸ ሲሆን ትግሉን ወደፊት ለመቀጠል የመሰረት ድንጋይ የተጣለበት ስብሰባ ነበር በማለት ሂደቱን ገልጾታል። የመጨረሻ ወደ አረግነው መረጃ ስናልፍ ደግሞ ላለፉት 3 ወራት በእስር ላይ የሚገኙት አቶ ልደቱ አያሌው ፖሊስ ሊፈታቸው ባለመፍቀዱ በፍርድ ቤት በዋስትና ጉዳይ ላይ ያለው ክርክር ቀርቶ ሌላው የፍርድ ሂደት እንዲቀጥል መጠየቃቸው ተሰምቷል። ህገ መንግስቱን በጣሰ መልኩ የፍርድ ቤት ውሳኔን ሳያስፈጽሙ የቀሩ አካላትን በተመለከተ አሁን እየተሰራ ያለው የአማተሮች ቲያትር ነው ሲሉም እርምጃውን አጣጥለውታል። ህገወጥ የጦር መሳሪያ ይዞ በመገኘት ወንጀል የቀረበባቸውን ክስ በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የወንጀል ችሎት እየተከታተሉ የሚገኙት አቶ ልደቱ በዋስትና እንዲፈቱ ተደጋጋሚ ትዕዛዝ ቢሰጥላቸውም ውሳኔው ተግባራዊ ሳይሆን ቀርቷል። ፍርድ ቤቱ ትዕዛዙ የማይፈጸም ከሆነ በቢሾፍቱ ከተማ ፖሊስ አዛዥ ላይ እርምጃ እንደሚወስድ ከትናንት በስቲያ ሰኞ በዋለው ችሎት አስጠንቅቆ ነበር። ያስያዙት የ100,000 ብር ዋስትና ተከብሮላቸው ከእስር ሳይለቀቁ የቀሩት አቶ ልደቱ በዛሬው የችሎት ውሎ ጠንከር ባለ ድምጸት በጉዳዩ ላይ ያላቸውን አቋም አንጸባርቀዋል። የዞኑ ፍርድ ቤት የህግ የበላይነትን ለማስከበር አቅሙ የፈቀደውን ያህል ላደረገው ጥረት አክብሮታቸውን የገለጹት እውቁ ፖለቲከኛ የፍርድ ቤቱን ውድ ጊዜ እርሳቸው ቲያትር ሲሉ በጠሩት ድርጊት ማባከን እንደማይፈልጉ አስታውቀዋል። ከዚህ በኋላ ለታሪክ ፖሊስ ህገ መንግስቱን ጥሶ የኔንም መብት ጥሶ ያለ ከልካይ መሆኑ ይመዝገብልኝ፣ ወደ ሌላው ክርክር እንቀጥል፣ ይሄ ጨዋታ ይቁም፣ እኔ የፍርድ ቤቱን ጊዜ በዚህ ማባከን አልፈልግም፣ እናንተ የምትችሉትን ሁሉ አድርጋችኋል፣ ከዚህ በላይ አልጠብቅም ሲሉም ለፍርድ ቤቱ ተናግረዋል። በችሎቱ የተሰየሙት 3 ዳኞች፣ ተከሳሾች፣ ጠበቆችና የችሎት ታዳሚያን በሌሉበት ለደቂቃዎች ከተመካከሩ በኋላ በፍቺ ጉዳይ ላይ ትዕዛዝ ሰጥተዋል።
ፍርድ ቤቱ ተዛዙን ለመስጠት መነሻ የሆነው አቶ ልደቱ ላለመፈታታቸው ምክንያት ነው የተባለውን እንዲሁም በታሰሩበት ፖሊስ ጣቢያ ተነግሮኛል ያሉትን በመንተራስ ነው። ትናንት 10 ሰዓት ላይ አንድ ፖሊስ የታሰርኩበት ፖሊስ ጣቢያ መጥቶ መዝገብ ላይ ፈተነ እንደገና ያሰርን መሆኑን እንድታቅነው ብሎ ነው የነገረኝ። እኔ ለአንድም ሰከንድ ከእስር ቤት አልተፈታሁም ሲሉ መስከረም ላይ በመዝገብ ላይ እንደተፈቱ እንደተነገራቸው ለፍርድ ቤቱ አስረድተዋል። አቶ ልደቱ አክለውም ክብር ፍርድ ቤቱ የዋስትና መብቴን ያስጠበቀው 100 ሺህ ብር ያሲያስኩት ፋይል ላይ ተፈታህን ለመባል ከሆነ ይሄ በፍትህ ቁማር መጫወት ነው ሲሉም አክለዋል። ፍርድ ቤቱ በደሴት ላይ ለብቻው እንደማይኖር እንደሚገነዘቡ ለችሎት የገለጹት አቶ ልደቱ ፍርድ ቤቱ የተቻለውን ቢያደርግም ህግ ተጥሶ እስካሁን ተይዘው መቆየታቸውን አብራርተዋል። የፍርድ ቤት ትዕዛዝ መጣሱ እንደማያከራክር የጠቀሱት የመሃል ዳኛ ህግ ብቻ ሳይሆን ህገ መንግስትም ነው የተጣሰው ሲሉ ተናግረዋል። የመሃል ዳኛው ዛሬ ለመጀመሪያ ጊዜ ችሎት ፊት የቀረቡትን የኦሮሚያ ፖሊስ ኮሚሽን ተወካይን በሚያነጋግሩበት ወቅትም ጠንከር ያሉ አባባሎች ሲጠቀሙ ተደምጠዋል። የፖሊስ ኮሚሽን ተወካዩ ፍርድ ቤት እንዲቀርቡ የተደረጉት አቶ ልደቱ እስካሁን ያልተፈቱበትን ምክንያት እንዲያስረዱ ነበር። ኮሚሽኑ አቶ ልደቱን ያለቀቀው ከቢሾፍቱ ፖሊስ ጣቢያ ያገኘው ምላሽ ላይ በመመርኮዝ መሆኑን ትናንት ለፍርድ ቤት ባስገባው ደብዳቤ ማስረዳቱን የመሃል ዳኛው አብራርተዋል። የሆኖ ሳለ አሁንም አቶ ልደቱ አያሌው ከእስር አለመለቀቃቸው ታውቋል። አዳዲስ መረጃዎች እንዲደርሰው ገጻችንን ላይክ እና ሰብስክራይብ ያድርጉ።